ሲጀምር የኔ ድፍረት እግዚአብሔር ነው። ይህንን መልእክት በሚዲያም እንዳመጣ የተናገረኝ ጌታ ነው እና እኔ በራሴ አይደለም ይህንን ያቀረብኩት፣ በእግዚአብሔር መንፈስ ሆኜ ነው ያቀረብኩት እና ብዙ ሰዎችን ሊያስደነግጥ ይችላል። የሚያስደነግጠው ደግሞ ማንኛውም የሰው ንግግር ብዙ በጣም ቢጮ ሊያስደነግጠው አይችልም። ነገር ግን የእግዚአብሔር መንፈስ ካለበት ሰውን ሊያስደነግጥ ይችላል እና የእግዚአብሔር መንፈስ ነው ይህንን ያደረገው። ብዙ ሰዎች ማየን ቃላት የሚናገሩ አሉ። እንዴት እንደዚህ ትናገር ያለሽ እንዴት እንደዚህ አይነት ነገር ታስተላልፍ ያለሽ የሚሉ አሉ እና እኔ ማስተላልፈው የእግዚአብሔርን ድምፅ ነው እና ሲጀምር የጀመርኩት ከእግዚአብሔር ነው። ከሰው ከእናት ከአባት ተቀብዬ አይደለም። ከእግዚአብሔር ስለተቀበልኩ እግዚአብሔር እንደሚናገረው ነው ማስተላልፈው። ስለዚህ አሁንም ቢሆን ማንም ምንም ቢናገር መናገሬን እቀጥላለሁ እንጂ መቼም ወደኋላ ማለት አልችልም። አላመቻምችም እያልሽ ነው። መቼም የእግዚአብሔር ድምፅ የእግዚአብሔር ድምፅ ነው እኮ። ምን ያህል ዝግጁ ነሽ እነዚህ ለሚመጡ ነገሮች፣ ጫናዎች እንዴት ነው ዝግጅት ያደረግሽው? እንግዲህ እግዚአብሔር አሰልጥኖኝ ነው። እኔ ዝም ብዬ የመጣው ሰው አይደለም፣ የሆነ በሰው ተመርቼ አይደለም። እግዚአብሔር ከልጅነቴ ጀምሮ ባስተማረኝ ትምህርት፣ ባስተማረኝ በቃሉ እውነት መጥቻለሁ። የመጣሁት ደግሞ ድምፁን ይዤ ነው። ማንም ቢናወጥ እኔ ሰማይ የሰማው ነው የማገለግለው። እና ጳውሎስ እንደዚህ ያለ በጣም ንግግር ሲያበዙበት የቆሮንቶስ ሰዎች እናንተን ልስማ ወይስ እግዚአብሔርን ልስማ አለ። ስለዚህ እኔ ሰዎችን የምሰማበት ጊዜ አይደለሁም ያለሁት፣ ማለት መስማትም አልችልም። የምሰማው የእግዚአብሔርን ድምፅ ነው። አሁንም የማስተላለፈው የእግዚአብሔርን ድምፅ ነው። ስለዚህ ከማስተላለፍ አሁንም አልቆጠብም፣ እቀጥላለሁ በእግዚአብሔር ድምፅ። አንዳንድ ጊዜ ምን ይላሉ መሰለሽ፣ አንዳንድ ሰዎች እንደው አሁንማ ይሄ በሚዲያው ላይ እኮ በሶሻል ሚዲያ በፌስቡክ በዩቲዩብ ነብይ ነን ባዮች ፈሉ እና እንደውም አንዳንዶች ቴሌ ይሄንን ኢንተርኔት ርካሽ አድርጎብን ነው ዝም ብለው እየተነሱ ነው የሚናገሩት ብለው የሚያስቡ ሰዎች ስላሉ፣ በዚህ አጋጣሚ አንቺን በሶሻል ሚዲያ ነው የመጣሽው እና ለእንደዚህ አይነት አስተሳሰቦች ምን ያምላሻለሽ አንቺ? ሁሉም ነብይ ነኝ እያሉ ሲመጡ እንግዲህ እንደዚህ የሚሉ ክርስቲያኖች ናቸው አምናለሁ። እና ለይተው በመንፈስ መቀበል አለባቸው፣ በመንፈስ መርምረው መቀበል አይደለም፣ እኔንም መመርመር አለባቸው። ከየት እንደመጣው በምን መንፈስ እንደማወራ እውነት ነው ወይ ውሸት ነው ብለው መመርመር አለባቸው። ስለዚህ በመጨረሻ ዘመን ብዙ ሐሰተኛ ነቢያት እንደሚነሳ መጽሐፍ ቅዱስ ይናገራል። እና በእውነት ነው ወይ የውሸት ነው ወይ ብለው መመርመር የሚችሉት በገንዘብ በወርቅ አይደለም፣ በእግዚአብሔር መንፈስ ነው የሚመረመረው መጽሐፍ ቅዱሳችን እንዳስቀመጠው። ስለዚህ መንፈሳዊ ሰው ይመረምራል እንጂ እሱ በማንም አይመረመርም። ስለዚህ የእግዚአብሔር ሕዝቦች ከመናወጥ ይልቅ ወደዚህ ወደዚህ ከማለት ይልቅ ወሬ ከማውራት ይልቅ በጸሎትና በእግዚአብሔር መንፈስ ውስጥ ሆኖ እውነተኛውንና ውሸተኛውን መመርመር እንዳለባቸው ነው እኔ መልእክት ነው ማስተላለፈው። ግን እዚህ ላይ አንድ ቪዲዮዎች ላይ ስመለከት እነዚህ በፌስቡክ እየመጡ ላይቭ እየመጡ የሰው ገንዘብ የሚበሉ የሰው ጤና የሚበሉ ትዳር የሚያፋቱ የተለያዩ ወቀሳዎችን ስትናገሪ ነበረ እና እነዚህም ደግሞ አጭበርባሪዎች፣ ውሸቶች፣ ሌቦች እንደውም አንደኛው ቪዲዮዎች ላይ ሌባ ምናምን በጣም ትቆጫለሽ እና አንቺ ሌባና አጭበርባሪ ላለመሆንሽ ምን ማስረጃ አለን ብለው ደግሞ የሚያነሱም ሰዎች አሉ። ኦኬ፣ ስለዚህ አንቺ በምንድን ነው ሌባ አይደለችም ብለን እንዴት እንቀበልሽ? እኔ ናዝራዊ የሚስቲዩ ላይ ነው ከዚህ በፊት የማገለግለው እና ከትምህርቶቼ መረዳት ይችላሉ። ናዝራዊ የሚስቲዩ ላይ ገብተው ሰላም ምን አይነት ትምህርት ነው የምታስተምረው ብለው ከትምህርት ነው አንድ ሰው መለካት የሚችለው ከትምህርት ነው እና ገብተው በትምህርቴ መመርመር ይችላሉ። እና ሌባ ብዬ ደግሞ አንድን ሰው አንድ አገልጋይ ነጣቂዎች፣ ተኩላዎች አሉ ይላል መጽሐፍ ቅዱስ እና እነዚህ ተኩላዎች ምንድን ነው የሚያደርጉት? ሰውን ለማዳን ሳይሆን የሰውን ገንዘብ ፈልገው የሚመጡ አሉ። ከነዚህ ትውልድ እንዲጠነቀቅ እውነተኛ ትምህርት እግዚአብሔር ስላስጨበጠኝ ያስጨበጠኝን ደግሞ ለትውልድ ማስጨበጥ እፈልጋለሁ። ስለዚህ ከነዚህ ሐሰተኛ አስተማሪዎች፣ ከነዚህ ሌባ አስተማሪዎች እንዲጠነቀቁ እፈልጋለሁ። እኔ ጋር አሁን ብዙ ብዙ ትውልዶች የሚደውሉ አሉ፣ የተፈወሱ አሉ፣ ከእስራት የተፈቱ አሉ እና መጀመሪያ እንዲጸለይላቸው ሲደውሉላቸው ገንዘብ አስገቡልኝ የሚሉ አሉ እና በጣም እየተሰበሩ ብዙ ሰዎች ወደ እኔ የሚመጡ አሉ ከተለያየ ዓለም ነው እኔ ጋር የሚደወለው እና የሚገርም እኔ ፊቢ ላይ የመጣሁት ገና 2 ወር አልሞላኝም። በዚች ወራት ውስጥ ይህንን መልእክት ሳስተላለፍ ወደ ብዙ ሰው ነው የደረሰው። ይህንን ያደረገው ግን እግዚአብሔር ነው። ለምን ትውልድ እየተበላ ነው ያለው? ትውልድ በሐሰተኛ አስተማሪና በሐሰተኛ ነቢያቶች እየተበዘበዘ ነው። እኔ ካልጸለይኩልሽ ትሞቻለሽ፣ ገንዘብ ካላስገባሽ ትዳርሽ ይፈርሳል እያሉ ሌቦች ናቸው። አሁንም ሌቦች እንደሆኑ ነው የምናገረው። ለምን ትዳር ያላትን ሴት ላግባሽ የሚሉ ትዳራቸውን እየፈቱ
በጣም አስገራሚ ነገር ነግራለሁ እና አንድ የማቀው እዚ አዲስ አበባ ነው አንድ ነብይ ያለ እና የሚገርም ነገር ያወቅኩትም በአንድ ሴት የተነሳ ነው እቺ ሴት ትደውለልኛለች ስልክ ትደውለልኝ የእግዚአብሔር መንፈስ ምን ይናገረኛል አጠገብሽ ላይ ኢሉሚናቲን መንፈስ ያለበት ሰው አያለው ብዬ ስጠይቃት አው የእግዚአብሔር ሴት አለች እና በቪዲዮ የሴክስ ፊልም ምናምን እያየው ነው አጠገብሽ አው ባሌ እንደዚህ ነው ነብይ ነው ላይቭ ነው ገብቶ የሚያገለግለው እና ማንነቱን ስትነግረኝ ሚገርም አልፈልግሽም ብሎ በፍርድ ቤት ነው የፈታት በዛን ቀን ምሽት ሱፉን ለብሶ ከረባቱን አድርጎ ቸርች ልጀምር ነው ምናምን እያለ ዘመኑ የኔል ተበላሽቷል ለምን መሪው መጀመሪያ የቤተ ክርስቲያን መሪዎች የተወድቀዋል እይታቸው የት ነው የተበላሸው ቤተ ክርስቲያን እየተካከለ ይገባል ማንንም እየተነሳ ነብይ ነኝ እንደዚህ ነኝ ቤተ ክርስቲያን እኮ sultaan አላት የማቆም sultaan አላት የማስተካከል sultaan አላት ውስጤ ይቃጠላል በጣም ለትውልድ ነው ውስጤ የሚቃጠለው ይሄንን እሳት ውስጤ ያስቀመጣው ማንንም አይደለም ስጋና ደም ሳይሆን እግዚአብሔር ነው በቃ ይሄንን እንዳጣራ ተጠርቻለሁ እነዚህ ተኩላዎች ደግሞ እየደወሉ በብዙ መንገድ እኔ ለማስፈራራት በሚሴጅ ሚልኩ በኢንቦክስ ላይ በዋትስአፕ ላይ በመደወል ባለቤቴ ጋር እኔ ጋር በመደወል ብዙ አይነት ንግግር ሊናገሩ የሚፈልጓሉ እኔ ከነመረጃቸው አቃቸዋለሁ ብዙ ነገር የሚያረጉትን ስማቸውን አቃለሁ ከነፎቶቸው ሁሉ ነገር አቃቸዋለሁ ግን እነዚህ የለመዱት ምንድነው የትውልድን ኪስ ባዶ ማድረግ ቱልዱን እሱ እንዲድና አንተ እንድትድን አይደለም የሚፈልጉት አንተ ኪስ ያለውን ጨርሰው ሊያባሩ ነው የሚፈልጉት ስለዚህ ሌባ ብሎ ከውስጤ ያወጣው ተኩላ የሚል መጽሐፍ ቅዱስ አለ ተኩላ ማለት ነጣቂ ነው ስለዚህ እኔ በእግዚአብሔር ቃል ተንተርሽ ነው የተናገረው ስለዚህ ሌቦች ናቸው